ባሳለፍነው ረቡዕ ምሽት ከመገናኛ እስከ ቦሌ አውሮፕላን ከዛም እስከ ቴላቪቭ የተከናወነው ዘመቻ ፈጣን ነበር። ዘመቻው ኦፕሬሽን ሮክ ኦፍ እስራኤል የሚል ምስጢራዊ ስያሜ ተሰጥቶታል። የአገሪቱ ጠቅላይ ሚኒስትር በቀጥታ እየተከታተሉት የነበረ ውጤት ተልእኮም ነው። ይህንን ኦፕሬሽን እነ ኢትዮጵያ ያልዘገቡትም መንግስትን በመደገፍ ቀለብ የሚሰፈርላቸው አክቲቪስቶች አላወሩትም። ፌስቡከሮችም አልጻፉትም። ዩቲዩበሮችም አላራገቡትም። በጨለማማው ምሽት የተካሄደው ነገር ግን ለቦሌ አየር መንገድ ሰራተኞችም ሆነም በአካባቢው ለነበሩ ሰዎች ግልጽም አልነበረም። በጥቂት ደቂቃዎች ውስጥ ከመገናኛ እስከ ቦሌ ዓለም አቀፍ አውሮፕላን ጣቢያ የተከናወነው ኦፕሬሽን ካይነጭራን ቅስቀሳ የፈጠነ ነበር። ከዚህ በፊት የእስራኤሉ የስለላ ተቋም ሞሳድ ያሰማራቸው የደንነት ሹማምንት በኢትዮጵያ ነበሩ። የነዚህ ስለላ ተቋማት ሁለተኛ ሰው ከከፍተኛ የኢትዮጵያ ባለሥልጣናት ጋር ድጋግሞ ታይቷል፣ ድጋግሞ መጥቷል። ከውጭ ጉዳይ ሚኒስትሩ ከደንነት ሹሙና ከመሰል ባለሥልጣናት ጋር ተወያየ የሚለውን ዜና ያሰራጩት የመንግስት የመገናኛ ብዙሃን ግን የሞሳድ ባልደረባ ወደ ኢትዮጵያ የመጣበትን አላማ ዘርዘር አድርገው አልነገሩ። ሚስተር ጋዴ ባርከን ሚስጥራዊ ተልኮ ይዞ አዲስ አበባ እንደመጣ የሚያውቁት እጅግ ጥቂት የኢትዮጵያ መንግስት ሹማምንት ናቸው። ቁጥራቸው የበዛ ጥላቻቸው የናረ ጎረቤቶች አሉኝ የምትለው እስራኤል የስለላ መስሪያ ቤቷ ጠንካራነት የተመሰከረለት ነው። ያቺ የትንሽ ትልቅ ያቺ አርበጠባብ አገር ስራዋም ጀግንነቷም ህልሟም ግቧም ጠንካራናው ስብስብ ውጤታማና ምስጉን ነው። ያቺ የ72 ዓመታት አገር ታሪኳና ስራዋ ውጤቷና ድሏ የሻመታት ታሪክ ያላቸው ሀገራትን የሚያስከነዳ ነው። ይህ እንዲሆን ደግሞ ህይወት ሰጥተው አገር ለማስቀጠል የፈቀዱ ጀግና ዜጎቿ ብዙ ናቸው። ህይወታቸውን አስይዘው አገራቸውን የሚያስቀጥሉ በርካታ እስራኤላውያን ከተሰገሰጉበት ድርጅቶች መካከል የስለላ ተቋሙ አንዱ ነው። እስራኤል በእያንዳንዱ ሀገር ያለውን ሁኔታ ከራሱ ጥቅምና ፍላጎት አንጻር መተንተንና መወሰን ማቀድና መተግበር የሚችል ድንቅ የደህንነት መስሪያ ቤት አላት። ሞሳድ አረብ አንቀጥቅጥ ድርጅት እንዲሆን የተቋቋመ ቢሆንም ከቴህራን እስከ ጆርዳን፣ ከቤጂንግ እስከ ብራስልስ፣ ከካይሮ እስከ አዲስ አበባ የእስራኤልን ጠላቶችና ጥቅሞችን ሲያነፈንፍ የሚውል ድንቅ ተቋም ነው። ከተመሰረተበት 1949 ጀምሮ በአፍሪቃ በራዎችና በላቲን ጎዳናዎች፣ በአረብ ከተሞችና በፋርስ መንደሮች በብርሃን ፍጥነት ድል የተቀናጀባቸውን ኦፕሬሽኖች የመራና ያካሄደ ድርጅት ነው። በአመት 3 ቢሊዮን ዶላር የሚደርስ በጀት መድቦ የሚንቀሳቀሰው ሞሳድ በይፋ የማይነገር ረብጣ ገንዘብም ለተለያዩ ኦፕሬሽኖች ያፈሳል። ሰሞኑን ወደ ኢትዮጵያ የመጣውና ከኢትዮጵያ ባለሥልጣናት ጋር ተወያየ የተባለው ጋዲ ባርከንም የዚህ ድርጅት አባል ነው። ጋዲ አማርኛን በጎንደር ዘዬ የሚያወራ ትውልደ ኢትዮጵያዊ ሞሳድ ነው። ከዚህ ተቋም የተሰጠውን ተልኮ ይዞ ወደ ኢትዮጵያ ሲመጣም ቤተ እስራኤላዊነቱ ያለው ጥቅም ታምኖበት ነው። ሞሳድ በኢትዮጵያ የተከሰተው ጦርነት አሳስቦታል። እንዲህ ያለ ልማድ ደግሞ አለው። ግጭቶችና ጦርነቶች በኢትዮጵያም ሆነ በሌሎች ሀገሮች ሲደርሱ ከእስራኤል ጥቅም አንጻር ተንትኖ እርምጃ ይወስዳል። ጋዲ ባርከንም ወደ ኢትዮጵያ እንዲመጣ ሲላክም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መርቀው ሸኝተውታል። ሞሳድ ለአንድ ኦፕሬሽን የሚመረጥን ድርጊት ውጤታማ ለማድረግ በሚካሄደው ስራ ለሚተባበሩ ሀገራት ሹማምንት ጉርሻ መስጠት የሚታወቅበት ነው። ጋዲ ማርክን ግን ይዞት ለመጣው ሚስጥራዊ አጀንዳ ምን ያክል የጉርሻ ገንዘብ ይዞ አዲስ አበባ እንደገባ አይታወቅም። የመጣበትን ዓላማ የሚያውቁት የመንግስት ሹማምንት ግን የጉዞውን ዓላማ በዲፕሎማሲያዊ ቃላት በመሸፋፈን አግዘውታል። በመገናኛ ብዙሃኖቻቸውም እስራኤልና ኢትዮጵያ በደህንነትና ሰላም ጉዳዮች በጋራ ለመስራት ተስማሙ ወዘተ ያሉ አሰልች ዜናዎችን አስተላልፈዋል። የኢትዮጵያ ባለስልጣናት ለዚህ ውለታቸው ሞሳድ ስንት እንዳቆረሳቸው አይታወቅም። የሀገሪቱ ህዝብ ግን ዜናውን አይቶ እንዳላየ ሰምቶም እንዳልሰማ አልፎታል። አላማው ግን ሌላ ነበር። በትግራይ የተካሄደ ያለው ጦርነት ከተጀመረበት ቀን አንስቶ ባንክሮ ሲከታተል የነበረው ሞሳድ እንዲላሉ አሰልች የፕሮቶኮል ዜናዎች አልነበረም ወደ ኢትዮጵያ የመጣው። በአጭር ሰዓታት የሚያበቃ ኦፕሬሽን ሮክ ኦፍ እስራኤል የተባለ ቅድ ይዞ እንጂ። ይህንን ኦፕሬሽን የሚያከናውነው ደግሞ በራሱ በኢትዮጵያ አየር መንገድ በራሳቸው በኢትዮጵያውያን እንዲሆን ተወስኗል። ህዳር 23 2013 ረቡዕ ሌሊት እነሆ የጋዲ ማርከን ተልኮ ተሳካ። የእስራኤሉ ጠቅላይ ሚኒስትር አለቀሱ፣ ባለቤታቸው ማነቡ፣ የኔታንያሁ ተቀናቃኝ ቤኒ ጋንትዝ በርካታ ፈነጠዙ። ጋዲ ማርከን ደስ አለው። ዋናው የሞሳድ አለቃ ዮሴፍ ኮሆንን ኮራ።
ሚኒስትሯ ፒናት ሃማኖሻታ ስቅስቅ ብለው የደስታምባቸውን አዘነቡት። እስራኤል ፈነደቀች። እነሆ ሚስጥራዊ ዘመቻ በድል ተጠናቀቀ። Operation Rock of Israel is accomplished. ከትናንት በስቴ ተፈጸመው ይህን የሞሳድ ኦፕሬሽን ዝቅ ብለን እንመለስበታለን። ከዚህ በፊት ግን እዚህ ጋር አንድ አስገራሚ ታሪክ እናንሳ። ከተማው ተከቧል። ኗሪዎቹ አቀጥሎ የሚሆነው ነገር እየተጠባበቁ ነው። የአገሪቱን ፖለቲካ የሚከታተሉ ታዛቢያን የሚሉት ነገር አጥቷል። ደቂቃዎች በኋላ የአህጉሪቱ መዲና የምታስተናግደው ትዕይንት የሚገመት አልሆነም። ከአዲስ አበባ ሾላ ላምበረትና አካባቢው የሚካሄደው ኦፕሬሽን ከተጀመረ 30 ሰዓታት አልፈዋል። የአንበሳ አውቶቡሶች የጫኑት ህዝብ ቦሌ ዓለም አቀፍ አውሮፕላን ማረፊያ እያራገፉ ነው። እንደገና በፍጥነት ወደ መነሻቸው ይመለሳሉ። ባይብል በሚል ሚስጥር ሰነድ ውስጥ የተካተቱትን ተጓዦች በጥድፊያ መጫኑ እንደቀጠለ ነው። ንብረታቸው የጽዮናዊቱ ሀገር የሆኑ ሄርኩለስ አውሮፕላኖችም አውሮፕላን ጣቢያ ደርሰው ህዝብን በፍጥነት እየጫኑ ይገኛሉ። አውሮፕላን ጣቢያ ውስጥ የተጣለው ድንኳን በመንግስትና ከተማዋን በከበቧት ተቃዋሚዎች ይሁንታ ተሰጥቶታል። በውስጡ ግን ሲቪል የለበሱ ኮማንዶዎችን እንደያዘ የሚያውቁት የዘመቻው ኃላፊዎች ብቻ ናቸው። የኮማንዶቹ ሚና ኦፕሬሽኑን የሚያዘገይ አንዳች ነገር ቢከሰት እርምጃ መውሰድ ነው። ዘመቻውን የጀመሩት ሰዎች በሶስት አቅጣጫዎች የተሰማራ ተደራዳሪ ህብኡ አድራጊና መንግስታዊ ጫና የሚፈጥር ቡድን ተሰማርቷል። ከዋሽንግተንና ከኒውዮርክ የተነሳው የአሜሪካው ቡድን ሁለት ተልእኮች አሉት። በኢትዮጵያ መንግስት ላይ ዲፕሎማሲያዊ ጫና መፍጠርና ለኦፕሬሽኑ የሚሆን ገንዘብ ማፈላለግ። የአዲስ አበባው ቡድን በነ ኡሪል ቡራኔ የሚመራ ነው። ይሄ ቡድን የህቡና የይፋ ስራዎችን ይከውናል። በህቡ የኢትዮጵያ መንግስት ባለሥልጣናት በጉርሻ ይደልላል። የወደፊት ዕጣ ፈንታቸውን እንደ መደራደሪያ ያቀረቡለት የደህንነት ሹማምንትም ነበሩ። በግላጭ ደግሞ የሚያስፈልጉ መንግስታዊ ሰነዶችን ያዘጋጃል። ሶስተኛው ቡድን ቴላቢብ የሚገኝ ነው። በቀጥታ ጠቅላይ ሚኒስትር ይስሐቅ ሻሜር ይመሩታል። እያንዳንዷን እንቅስቃሴ ቢሮአቸው ቁጭ ብሎ ይከታተላሉ። የአዲስ አበባ መንግስት አጣብቂኝ ውስጥ ገብቷል። አማጽያኑ ዋና ከተማዋን እንደከበቡ ናቸው። የትኛውን ባለሥልጣን ከነዚህ ጠላቶቹ ሊያመልጥ የሚችልበት እድል እንደሌለው እየገባው መጥቷል። በተለይ የሁኔታዎችን ፈጥኖ መለዋወጥ የሚረዱት በደህንነት መስሪያ ቤቱ ዙሪያ የተኮለኮሉ ሹማምንት ነጋቸው አሳስቧቸዋል። ስለዚህ እርምጃ ያስፈልጋል። ራስን የማዳን እርምጃ፣ ከጠላት መንጋጋ የማምለጥ እርምጃ። የደህንነቱ መከተል ሹም እጁ ላይ ያለውን መና መጠቀም አለበት። መናው ከአዲስ አበባ ወደ ቴላቢብ የሚካሄዱን ኦፕሬሽን ድጋፍ ማድረግ ነው። የድጋፉን ድራኮት እንደማይነፍኩት መደራደር አማራጭ የሌለው ውሳኔ ሆኖ ታየው። ሹሙ ኮሎኔል ነው። ስራዎቹን በወታደራዊና ደህንነታዊ መንገዶች መቃኘት ይችላል። እርሱና ባልደረቦቹ የሚመሩት መንግስት በወታደራዊ ፍልሚያ ተሸንፏል። የቀረችው ብቸኛ ሀብት አዲስ አበባ ነች። በዚች ከተማም ቢሆን ዛሬ አመሻሽ ምን እንደሚከሰት ሊተነበይ አልቻለም። ስለዚህ ራስና ቤተሰብን ወደ ማዳን እርምጃ መሄድ አሁናዊና አንገብጋቢ ውሳኔ ይሻል። ይህንን ኦፕሬሽን የሚመሩትን እነ ኡሪ ልብራኒን ማነጋገር ወቅቱ አስገድዷል። እስከዛሬ ኦፕሬሽኑ በቢሮክራሲያዊ ቅደም ተከተሎች ማዘግየት አያዋጣም። ከእነርሱ ጋር ሰላማዊ ወዳጅነትና ተባባሪነት መፍጠር ብቻም የሚያዋጣ ተግባር ነው። አደረገው። የደህንነት ምክትል ሹሙ ያቀደውን ፈጸመም። ቤተሰቦቹን ወደ ቴላቢብ የሚያሸሹለት ከሆነ ለዚህ ኦፕሬሽን ስኬት መንግስታዊ ስልጣኑን ተጠቅሞ ከጎናቸው እንደሚቆም ለነ ኡሪ ልብራኒ ነገራቸው። ተስማሙ። ቤተሰቦቹን ወደ ቴላቢብ ወሰዱለት። እርሱ ግን በጥብቅ ክትትል ውስጥ አስገቡት። በቀጣይ በአዲስ አበባ የሚሆነው ነገር በኢትዮጵያ የሚከሰተው ጉዳይ አይታወቅም። ኮሎኔሉ የደህንነት ምክትል ሹም በሀገሪቱ ውስጥ ለተፈጸሙት እኩይ ተግባራት በሙሉ ተጠያቂ ከመሆን እንደማያመልጡ ገብቷቸዋል። እናም በእርሱ ላይ ከሚመጣ አንዳች አደጋ ለመዳን እነዚህ አይሁዶችን መቅረብ ብቸኛ ምርጫው ሆኗል። አለቃው የአገሪቱ ፕሬዚደንት ራሳቸውና ቤተሰቦቻቸውን አሽሽተዋል። እንደርሳቸው መወሰን አለበት። በሂልተን ሆቴል ግቢ ውስጥ የአምባሳደሩ መኖሪያ ቤት አለ። በአምባሳደር አሸር ናአም ቪላ ውስጥ የእስራኤል የውጭ ጉዳይ ሚኒስትር ባልደረቦችና የሞሳድ ባልደረቦች ከአዲስ አበባ እስከ ቴላቢብ የተዘረጋውን ኦፕሬሽን እየመሩ ይገኛሉ። በመካከላቸው አንድ ኢትዮጵያዊ አለ። ሰክሯል። አሁንም እየጠጣ ነው። ጭምቢራው ግን ዙሯል። እኔ ህይወቴ ከእስራኤል ህዝብ ጋር ነው።
ይህ ኦፕሬሽን እንዲሳካ ቆልፍ ሚና የነበረኝ እኔ ነኝ እያለ በሰከረ አንደበቱ እየተናገረ ነው። በርግጥ ሰውየው ሚናው ትንሽ አልነበረም። ይሄንን ነኡሪ ሊብራኒ ማይክሉም በእስራኤል ሂብሩ ዩኒቨርሲቲ ሶሻል ወርክ የተማረው ሰው የሂብሪ ቋንቋን ያቀላጥፋል። ለኢትዮጵያው መሪ ቅርበትና የስጋዝም ድና እንዳለው የሚነገርለት ይህ ሰው ጠንቃቃ ዲፕሎማት እንደሆነ እስራኤሎች አውቃሉ። ከመነሻውም የነን ኦፕሬሽን ለማካሄድ ከኢትዮጵያ መንግስት ባለሥልጣናት የተመረጠው እርሱ ነበር። ለኦፕሬሽኑ ተመልምሎ ዘለግላሉ ግዚያት አድካሚውን ስራ ሰርቷል። ለዚህ ሁለታውም ጠቀም ያለ ጉርሻ ተሰጥቶታል። ቀጣይ ጣፋንቱ አሳስቦታል። ተስፋ በቆረጠ ስሜት ውስጥ እየጠጣ ነው። በአማጽያኑ በተከበበችው ከተማ ውስጥ እየኖረ ነገን ማለማቅቶታል። አስቀድሞ ከነኡሪ ሊብራኒ ጋር ባደረገው ስምምነት ቤተሰቡን ወደ እስራኤል አሽሽቷል። ግራ የገባው የእርሱ ጉዳይ ነው። በሁሉም ኬላዎች ላይ ማንም እንዳይወጣና እንዳይገባ እየተደረገ ያለው ቁጥጥር ለመኮብለል አላስቻለውም። ምርጫው እስራኤሎችን የሙጥኝ ማለት ሆነ። ይህ ታዋቂ ኢትዮጵያዊ ዲፕሎማት ተናገረ። ኡሪ ሊብራኒ ከአማጽያኑ መንጋጋ አስጥላለው ብለህ የገባህልኝ ቃል እንደማታፈርስ ተስፋለኝ። ኡሪ ሊብራኒን መለሰ፣ ቃል የእምነት ዕዳ ነው። ኦፕሬሽኑ ተጠናቀቀ። በሺ የሚቆጠሩ ቤተ እስራኤላውያን ወደ ቀድሞ አያቶቻቸው ሀገር ሄደዋል። ሌሊቱን ሲከናወን ያደረው ኦፕሬሽን ሰሞኑን በስኬት ተጠናቋል። የኦፕሬሽኑ መሪዎች ለመጫን C-130 ሄርኩለስ አውሮፕላን ቦሌ ዓለም አቀፍ አውሮፕላን ጣቢያ አርፏል። በሂልተን ሆቴል በእስራኤል ኤምባሲና በቦሌው ድንኳን ውስጥ የነበሩ እስራኤላውያን ኮማንዶችና ዲፕሎማቶችም ወደ አውሮፕላን ውስጥ እየገቡ ናቸው። ድንገት ከኋላ ቃሬዛ የጫነ መኪና ሳይረኑን እያጮኸ መጣ። ኡሪ ሊብራኒ መኪናው ወደ ውስጥ እንዲገባ ፈቀደ። በኤርፖርት ውስጥ ለነበሩት የኢትዮጵያ ጸጥታ ኃይሎችም ስለ ቃሬዛው ማብራሪያ ሰጠ። ታመው ሆስፒታል የከረሙ ቤተ እስራኤላውያን እንደሆኑ ከመሞታቸው በፊት ወደ አያቶቻቸው ጋር እንዲሄዱ የተፈለጉ ፈላሻዎች መሆናቸውን ነገራቸው። ኡሪ ሊብራኒን የጸጥታ ኃይሎች አመኑት። ቃሬዛዎቹ ገቡ። ይሁን እንጂ በሽተኛ ቤተ እስራኤላውያን የተባሉት ሰዎች እንደተባለው ፈላሻዎች አይደሉም። በርካታ ኬላዎችና በአውሮፕላኖች እንዳይወጡ ከታገዱ በርካታ የደርግ ባለሥልጣናት መካከል ሁለቱ ናቸው። የደህንነቱ ምክትል ሚኒስትር ኮሎኔል መርሻ ገጸላና ዲፕሎማቱ ካሳ ከበደ። ኡሪ ሊብራኒ ቃሉን አከበረ። ሁለቱም ሽማምንት ወደ እስራኤል ወስዶ አስቀድሞ ካሸሿቸው ቤተሰቦቻቸው ጋር ቀላቀላቸው። በ1983 ከግንቦት 18 እስከ 20 ሌሊት በተካሄደውና በሺ የሚቆጠሩ ቤተ እስራኤላውያን ከኢትዮጵያ ባስወጣው ኦፕሬሽን ሰለሞን ወቅት በቃሬዛ ያመለጡት የደርግ ሹማምንት ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ ማግስት ቤተ መንግስት ገብተው አማካሪ ነኝ ያሉት የደጃዝማች ከበደ ተሰማ ልጅ አቶ ካሳ ከበደና የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴ ምክትል የነበሩት ኮሎኔል መርሻ ገጸላ ናቸው። ሰሞኑን ኦፕሬሽን ሮክ ኦፍ እስራኤል በሚል ምስጢራዊ ስም የተከናወነው ዘመቻም የዛ ቀጣይ ክፍል ነው። በትግራይ እየተካሄደ ያለው ጦርነት ሰሜን ጎንደር አካባቢ የሚኖሩትን ቤተ እስራኤላውያንን ሰለባ እንዳያደርግ በሚል ሞሳድ እነዚህን የአይሁድ ዘር አላቸው የሚባሉ ሰዎችን ለማስወጣት በትኩረት ተንቀሳቅሷል። 316 ቤተ እስራኤላውያን ከጎንደር ተነስተው ላምበረት አካባቢ በሚገኘው የእስራኤል ኤምባሲ ውለው በምሽቱ ወደ ቴላቪቭ ተሻግረዋል። የኢትዮጵያ አየር መንገድ እነዚህን እስራኤላውያንን ወስዷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም ተቀናቃኛቸው ቤኒ ጋንትዝ 316ቱ ቤተ እስራኤላውያን ቤን ጉሪዮን አውሮፕላን ማረፊያ ሲደርሱ እያነቡ ተቀብለዋቸዋል። ባለቤቴ ሳራህና እኔ አይኖቻችን እንባቅረሮ ነው የተቀበልናቸው ሲሉ ኔታንያሁ ቤተ እስራኤላውያኑ ወደ ቴላቪቭ በመግባታቸው የተሰማቸውን ደስታ ሲቃቡ አጠው የደስታ ድምፅ ተናግረዋል። ኢትዮጵያውያን አይሁድ እህት ወንድሞቻችን ከአውሮፕላን ሲወርዱ በተመለከትን ጊዜ፣ ወርደው የእስራኤልን ምድር ረግጠው ባየን ጊዜ እንባችን መጣ ሲሉም አከሉ። ቀጥሎም ህልማችሁን ለማሳካት ብዙ ጊዜ ጠብቃችኋል፣ እነሆ ዛሬ ተሳክቷል በማለት የኦፕሬሽን ሮክ ኦፍ እስራኤል በድል መጠናቀቅን አበሰሩ። ኢትዮጵያ የተወለዱትና በፈረንጆቹ 1984 ወደ እስራኤል የተጓዙት የስደተኞች ሚኒስትሯ ፒናን ታማኖ ሻታም ወደ ኢትዮጵያ ቅንተው የቤተ እስራኤላውያን ጉዞ በማስተባበር ከሞሳድ ጋር ሰርተዋል። እስራኤሎች ከአሁን በፊት በ1970ዎቹ ኦፕሬሽን ሞሰስ በሚል የጀመሩትን ቤተ እስራኤላውያንን የማሸጋገር ውስብስብ የደህንነት ስራ በ1983 የግንቦት 20 ዋዜማ ጠቀም ያለ ገንዘብ በተከፈላቸው የደርግ ባለሥልጣናት ተባባሪነት ኦፕሬሽን ሰለሞንን አሳክተዋል።
ኦፕሬሽን ሩኩፍ እስራኤል ስኬት የተባበሩት ባለሥልጣናት ግን የተከፈላቸውን የሚያውቅስካ ሆነ ለም የዘንድሮቹ ካሳ ከበዶች ያሁኖቹ መርሻ ቀጸላዎች እነማን ይሆኑ? ሰላም